ስለ ወደገኖች የቲ ሳቱ ከሪማክስ አሊጀንስ እና ከቲ ፋይናንሻል ኤልሲ እንደተለመደው ዛሬ በቀበያለሁኝ ዛሬ መጣሁበት ያው እንደምታውቁት የፋሲካ በዓል ከፊታችን አለ ፋሲካን በዓል ምክንያት በማድረግ ሁላችሁም ባላችሁበት በዓለም ዙሪያ የመልካም ምኞቴን ለመግለጽ ነው በቀያልኩት እንኳን ለብርሃነ ትንሳኤው አደረሳችሁ ለማለት ነው በቀያልኩትና በዚህ በዓል ውስጥ ደግሞ አንዱ ምንማረው እንደ ክርስትና ሃይማኖት ተከታዮች ክርስቶስ ራሱን አሳልፎ የሰጠው ለማንኛውም የሰው ፍጥረት በአምሳሉ ለፈጠራቸው በሙሉ ስለሆነ ወለገዜም ማንኛውም ሰው የሰው ልጅ ነው እግዚአብሔር ነው ወደዚህ ምድር ያመጣው የፈጠረው ብለን ተጋግዘን እንድናልፍ የሚያስተምርም ነገር ነው በያስባለሁኝ ስለዚህ ባላችሁበት ቦታ ባለም ዙሪያ ማንም ሰው የእግዚአብሔር ፍጥረት ስለሆነ ተጋግዘን አብረን ያለውን የህይወት ጉዞ ተጉዘን አጭሯን የህይወታችንን ዘመን ጨርሰን በተጠራንበት ሰዓት እስከምንሄድበት ድረስ የመጣነው ለመተጋገዝ ለመደጋገፍ ነው ብዬ አምናለሁኝ በዛም ውስጥ ብዙ በረከቶች ስላሉ እያንዳንዳችሁ ከመደጋገፍ ከመዋደድ ከመፋቀር ውጪ ሌላ ብዙም አላማ ባይኖራችሁ መልካም ነው ብዬ አምናለሁኝ ምክንያቱም በተክርስቲያን መመላለሱ ብቻ ሳይሆን እዛ ሄደን ምንማረው ነገር ደግሞ በስራ ላይ ምናውልበት አንዱ እድላችን ይሄ ስለሆነ ይሄንን እድል ተጠቅመን ያንዳንዳችን መተዛዘንን መደጋገፍን መፈቃቀርን አንዱ ለአንዱ የማዘንን ሁኔታ እንብናሳይበት ወቅት ስለሆነ በዛ ላይ በርቱ ነው የምለው በርግጥ ነው ብዙዎች በመስጠት ውስጥ ፍቅር እንዳለ በመስጠት ውስጥ መቀበል እንዳለ እናምናለን ይሄንንም በማድረግ ብዙዎቻችን እየተጓዝን ያለ ነው ያም ሲሆን ግን ተቀብለው ደግሞ መስጠት የማይችሉም በመሃላችን ተፈጥረዋል አሉ ግን እነዛ ሰዎች ዲስከሬጅ ሳያደርጉን ወይም ደግሞ ተስፋ ሳያስቆርጡን ሁልጊዜም በመስጠት ላይ እንድንሰማራ አደራ ነው የምለው ምክንያቱም በመስጠት ብዙ በረከቶችን ያየሁኝ በህይወት ያለው አንድ በሰከር ሰው ነኝ ይያምናለሁ ብዙዎችም ደሞ ውጭ ኖራሉና መስጠት በቃ ትልቁ የደስታ ምንጫችንና የበረከት በራችን ስለሆነ ከመስጠት ወደ ኋላ አትበሉ ያሉትን በአካባቢያችሁ ላይ ብቻቸውን የሆኑ ይሄንን ጊዜ ድሮ በጥሩ አሳልፈውት ዛሬ ግን ማሳለፍ የማይችሉትን በተለያየ ሁኔታ ብቻ አብረው ይሄንን እንደሌላው ሰው ስቀው ተሰብስበው ያለውን ነገር አጥፍተው በአስደሳች ሰፋ ባለ ሁኔታ ሊያሳልፉ የማይችሉ እህት ወንድሞቻችን እንዳሉ ውጭ አትዘንጉ። ስለዚህ ደስታውን መብላቱን መጠጣቱን ከበር ባሻገር ውስጥ ቤት ውስጥ ብቻ ሆኖ እንዳይቀር ውጭ ያሉትን ሰዎች እንድናሳስብ እንድናስባቸው ማሳሰብ ፈልጋለሁ በዚህ አጋጣሚ አደራላለሁኝ። ከዛ በተረፈ በሌላ ትምህርታዊ ቪዲዮ በቅርቡ እስከምንገናኝ ድረስ ባላችሁበት እግዚአብሔር ለሁላችሁም እድሜና ጤና ይስጣችሁ በርቱ ተስማሙ ተፋቀሩ እግዚአብሔርን ፍሩ እና አመስጋኝ ሁኑ ያ ነው መልእክቴ ፋሲካ ስለዚህ ሰላም ሁኑ በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑ